ዩክሬን እየተሳካላት ይመስላል ዩክሬን ሩሲያን ስባ አሜሪካ መራሹን ኔቶ ለይቶለት ከሩሲያ ጋር እንዲፋለም ነበረ የባለፉት ሶስት ወራት መላላጧ ይኸው መጨረሻ እንግሊዝ ወታደሮቿን ተነስ የእንግሊዝ የጦር ኃይል አዛዥ ጀኔራል ሰር ፓትሪክ ሳተርሰን እንግሊዝን መከላከል ላሉት ዘመቻ መላው የእንግሊዝ ወታደር እንዲዘጋጅና በተጠንቀቅ እንዲቆም ከማዘዝም በላይ ለማንኛውም ነገር ዝግጁነን ብለዋል የእንግሊዝ የጦር መሪው አሁን ይህንን ከማለታቸው በፊት ሩሲያ ከቀናት በፊት እንግሊዝን በመረረ ቃል ማስጠንቅቋ ይታወሳል ይህንንም ከቅናት በፊት መረጃውን ወደ እናንተ አድርሰን ነበር አድማጮች እናም እንግሊዝ አሁን ዩክሬን ውስጥ በተዘዋዋሪ ሩሲያ ጋር የምታደርገውን ጦርነት በቀጥታ ሩሲያ ልትፋለም ወስናለች ማለት ነው ሩሲያ እንግሊዝን በጥቂት ደቂቃ ሙሉ በሙሉ በኑክሌ ልታጠፋት እንደምትችል ማስጠንቀቋ ይታወሳል ከዚህም በላይ ሩሲያ ዶንባስን ሙሉ በሙሉ ለመቆጣጠር ጫፍ ደርሳለች ይህ ደግሞ አሜሪካንንም እንግሊዝንም ያሳስባል እናም እንግሊዝ ይህ ከመሆኑ በፊት ከሩሲያ ጋር በቀጥታ ለመፋለም ወስናለች እንደ ጄኔራሉ መግለጫ ሩሲያ አሁን ከዩክሬን ፊንላንድና ሲዩዲን በፊት እንግሊዝን በኒውክሌር እንዳታደባ ያተፈርቷል ምስራቅ አውሮፓ ምጧ ብሷል በአንድ ሀያል ብቻ አለም የለችም ፕሬዝዳንት ፑቲን ያሉት ነው ከቀዝቃዛው ጦርነት በኋላ አሉ ቪላዲሚር ፑቲን ሶቪየትን በአሜሪካ ሴራና በሌኒን በታታኝ ርዕየት አለም ምክንያት ወደ ብዙ ሀገራት እንድትፈረካከስ በማድረግ አሜሪካ የዓለም ሀያልነትን ተቆጣጥራ ባሻት ሀገር የውስጥ ጉዳይ ጭምር አጋርቀኝ ገዢ ወዳጆቿን ከጎኗ በማሰለፍ አለምን እንዳሻት ስትዘውር ጥቅሟን ለማስጠበቅ ስትልም ሀገራትን አፈራርሳ ሚሊዮኖችን ሀገርና ጉር አቋርጠው እንዲሰደዱ በማድረግ ቅጥያጣና እጅግ ራስ ወዳድ በሆነ ጥቅሟን ስታስጠብቅ ቆይታለች አሉ ቪላድሚር ፑቲን ይህ የአሜሪካ የበላይነት ብሎ ነገር ግን ከእንግዲህ አክትመዋል ብለዋል በፒተርስበርግ በዚያው በሩሲያ በተካሄደ ዓለም አቀፍ የኢኮኖሚ ጉባኤ ላይ አሁን ግን ብዙ ኃያላን እየተፈጠሩ ነው ወደ አንዱ ያጋደለ ወይም አንዱ ኃይል የሚመራት አለም የለችም ይህንንም ባይስማሟትም አሜሪካም ተዋጠው ያሉት ቪላድሚር ፑቲን የአውሮፓ ህብረትን ደግሞ ህልውናውን ያጣ ራሱን ለአሜሪካ እያልነት አሳልፎ የሰጠ አቅመቢስ ብለውታል ራሱ አሜሪካ መላው አውሮፓን አስተባብራ እየጣሉት በሺ የሚቆጠር ማዕቀብ ብዙ ሀገራትን ያደቅ ወይም ይበታትን ነበር አሉ እኛ ግን ነን ብዙ ፈተናዎችና ጫናዎችን በማለፍ ለከፍታው የበቃን አሉ ዘለግ ባለው ንግግራቸው እናም እኛ ላይ የተጣሉት እቀባዎችና ማዕቀቦች ሁሉ የሩሲያን ውድቀት የሚመኙትና በእኛ ላይ ማዕቀብ ለጣሉት ለራሳቸው ዳፋው ተረፈ እንጂ ሩሲያ ወጀቡን ሁሉ አልፋ ክፉ ምኞታቸውን በሙሉ ተሻግራው እዚህ ደርሳለች ብለዋል ብላድሚር ፑቲን የሩሲያና ዩክሬን ጦርነትን ተከትሎ አሜሪካና አውሮፓውያን የጣሉት ማዕቀብ ከራሳቸው አልፎ መላው አለም ላይ የምግብ እህሎች እንዲሁም ማዳበሪያና የነዳጅ ዋጋ ላይ ከፍተኛ ዋጋ ንረት አስከትሏል ይህም አንዳንድ ሀገራት ላይ በስልሳና በአምሳ በ እንዲሁም በአስርት ዓመታት ታይቶ የማይታወቅ የዋጋ ንረትን አስከትሏል ያሉት ቪላድሚር ፑቲን የዚህ ችግር መነሻውም መዳረሻውም ተጠያቂዎቹም ራሳቸው አሜሪካና እሷን ተከትለው በእውድ ድንብር የሚጓዙት ምዕራባውያን ናቸው ብለዋል አንዳንዶች አሜሪካና አውሮፓውያኑን እንደማይጨበት ተስፋ ወይም እንደሚበተን ደመን አይነት ነገር አድርገው ነው የሚያዋቸው ለዚህም ወጥ የሚባል አቋም የሌላቸውና ዛሬ እዚህ ሲባሉ ነገዚያ እዚያ ስለሚሆኑ ነው ለዚህ ማጣቀሻ ቢያስፈልግ ከቅናት በፊት ለዩክሬን ያላቸውን ድጋፍ ኬፕ ተገኝተው ሀጇ ሲሉ የገለጹትና የጦር ድጋፋችን ይቀጥላል ሲሉ ያረጋገጡት የጀርመኑ መራይተ መንግስት ኦላፍ ሹልትዝ በቀናት ውስጥ አቋማቸውን ቀይረው ሰላም በጣም አስፈላጊ ነው ከሩሲያ ጋር መነጋገር ወሳኝ ነው እያሉ ይገኛሉ አሁን እዚህ ላይ ሩሲያ ለጀርመን ትልክ የነበረውን ነዳጅ በግማሽ እንደምትቀንስ ያሳወቀችውም ባለፉት ቀናት መሆኑን ልብ ይለዋል የጀርመኑ መሪም የአስተያየታቸው ብዙ ውግዘትን ከተለያዩ አውሮፓ መሪዎች ቢያስከትልባቸውም ከሩሲያ ጋር ግንኙነትን መፍጠርና መነጋገር ወሳይ ነው እያሉ ነው በዚያ በኩል ደግሞ የቻይናው ፕሬዚዳንት ጦር ጠማቂ ሲሉ በተደጋጋሚ የሚጠሯት አሜሪካ ደግሞ ኔቶን ለመደገፍ ያላትን የማያወላውል አቋም ለማሳየት ኒክሌር ታጣቂ አስፈሪ እጅግ የዘመነ ኤፍ 35 የጦር ጀቷን በባልቲክ ባህር ላይ አብርራ ለባላንጧ ሩሲያ አለን ብላለች አሜሪካ በባልቲክ አየር ላይ ያበረረችው እጅግ የዘመነው ኒክሌር ታጣቂ ኤፍ 35 ጀቷን ብቻም ሳይሆን የአሜሪካ አየር ኃይል ጀቶችም ጭምር አሉበት በአየር ላይ ነዳጅ ሲሞሉና ዝቅ ብለው በመምረርም ያላቸውን ዝግጁነት ማሳየቷን አልአይን ሲዘግብ ይህ ግን በምስራቅ አውሮፓ ያለውን ውጥረት የበለጠ እያጦዘውና አስፈሪ እድቅ አይቀር እያሳየ ነው አሁን በዩክሬንና ሩሲያ መካከል ያለው ጦርነት በተራዘመ ቁጥር የዩክሬን ከተሞች ላይ የደረሰ ያለው ውድመትም እጅግ አስደንጋጭ እየሆነ ሲመጣ ሩሲያ ሃይፐርሶኒክ ና ከሱ የከፋ ሚሳይሎቿን እንድትጠቀም ከማድረጉም በላይ አሜሪካና እንግሊዝ በሂደቱ የበለጠ አቋማቸው እየከረረ መጥቷል ዩክሬንን በማሳበብ አሜሪካና አውሮፓውያኑ በመላው ሩሲያ በእጃ ዙር እየተዋጓት ነው የሚለውን ሐሳብ ጎልቶ እንዲወጣ ከማስቻሉም በላይ የሩሲያው መሪ ቪላድሚር ፑቲን ጦርነታችን የሚቆመው ሩሲያ የቀደሙ ጉዛቶቿ ተመልሰው ሀያሏ ሩሲያ አሁን ማለታቸው እዚህ ላይ ሲጨመር በሀገራቱ መካከል የተወጠረ ሁሉ እንዳይበጠስና እልቂቱ እንዳይከፋ አስግቷል አሁን ፈራርሳ እያለቀች ያለችው ዩክሬን ከአሜሪካና እንግሊዝ እያገኘቻቸው ባሉት ተምዘግዛጊ ሚሳይሎች ሩሲያ ድንበር ዘልቃ የተለያዩ መንደሮችን ከማጥቃቷን በላይ ግዙፍ የተባለ የነዳጅ ዴፖን ስለ ማጋይቷ በቪዲዮ የተደገፈ መረጃ ወጥቷል እናም ሩሲያ አሁን ዩክሬን እንደ ምንም እጇን ጎትታ ከና አሜሪካ ጋር የምታዋጋበትና ጅምላ ጨራሽ ኑክሌሯን ሩሲያ እንድትተኩስ እንዲሁም ነገሩ ሁሉ ከሩሲያና ዩክሬን ወደ ሩሲያና ኔቶ እንዲዞር እየተላላጠች ትገኛለች አሜሪካ ጃፓን ላይ ኑክሌር ቬትናም ላይ ደግሞ ከኑክሌር መለስ ያለውን የሩሲያ ያላት አይነት ቦምቦችን የጣለች ሲሆን ሰሜን ኮሪያ ላይ ደግሞ 60 ቶን ቦምቦችና ቶን የናፖል ቦምቦችን አዝንባለች። በአለም ላይ በጣም አውዳሚ የሚባሉት መሳሪያዎችን እንግዲህ እስካሁን በአሜሪካ በኩል ነበረ ጥቅም ላይ ያሉት በዩክሬንና ሩሲያ ጦርነት ግን ሩሲያ ሃይፐርሶኒክን ጨምሮ ሌሎች አውዳሚ ቦምቦችና ሚሳይሎችን ተጠቅማለች አሁን በዩክሬን እየሆነ ያለውም ከሁለተኛው የዓለም ጦርነት ወዲህ ታይቶ የማይታወቅ ውድመት የታየበት ቢሆንም የቀጠለው መፋጠጥ ግን ከዚህም በላይ በኑክሌር ሊያፋጅ ይችላል የሚለውን ግምት ወደማይቀር እውነትነት በመቅረቡ ዓለማችን አልቂት እንዳታስተናግድ ተፈርቷል ከሰሞኑ ቻይና እያደረገች ያለው ዝግጅትና ከአሜሪካ ጋር በፓስፊክ ውቅያኖስ በመቶ ወታደሮቻቸውን ካውዳሚ የምድር የአየርና የባህር መሳሪያዎቻቸው ጋር ፊት ለፊት ማፋጠጣቸው መጪውን ጊዜ አስፈሪ አድርጎታል ቻይና አሁን ከአሜሪካ ጋር ፊት ለፊት ተፋጣ የምትገኝበት ግዙፉ ለሐሳ የጦር መርከቧ እጅግ የሚፈራና 12 ሚሳይሎችን ባንዴ የሚያሰነጭፍ ነው ዩክሬን በጦርነቱ በየቀኑ መቶ ወታደሮች ይሞቱብኛል ሰጥተል ወዳ ጆሃኔቶ ሳይቀር ቁጥር በጣም ዝቅ ያለ ነው ዩክሬን ተዋሻለች ሲል ከሳምንት በፊት አሁን ግን ዩክሬን በአስር እጥፍ አሳድጋው ወይም ትክክለኛውን ቁጥር አምና በቀን አንድ ሺህ ወታደሮቼ እየተሰውቡኝ ነው ከማለቷም በላይ ከአሜሪካና እንግሊዝ ራሳችንን መከላከል እንድንችል ይሰጠን ባልንበት መሳሪያ ሩሲያ እናጠቃለን ብለዋል ዘለንስኪ አሁን እናም አሁን እንግዲህ የሩሲያ ቋያ በዩክሬን ላይ መንደድ የሚጀምረው በዚህ ጊዜ ነው እየተባለ ይገኛል ዩክሬን ከዚህ በፊት ከአሜሪካና እንግሊዝ የሚሰጣትን ሚሳይል ሩሲያን ለማጥቃት እንደማትጠቀም ማረጋገጫ ሰጥታ ነበረ እና አሁን ሀሳቧን ቀየረች ማለት ነው ምዕራባውያኑ በሩሲያ ላይ የጣሉት ማዕቀብ ውስጡ ለቄስ አይነት ነው የፈረንሳዩ ፕሬዝዳንት ከቀናት በፊት ኬቭ ነበሩ ለዩክሬን ያላቸውን አጋርነት ለማሳየት ፈረንሳይ ግን ነዳጅ ከሩሲያ ስታስገባ ከነበረው ምጥፍ ነው አሁን ከሩሲያ የምታስገባው ግን እኮ ፈረንሳይ መላ አውሮፓ ጠብታ ነዳጅ ከሩሲያ እንዳያስገባ የሚለውን ፊርማ ከፈረሙት በቀዳሚነት ከሚገኙት ሀገራት መካከል ናት አሜሪካና ምዕራባውያኑ እንዲህ ናቸው እንግዲህ ከሩሲያ ነዳጅ አንግዛ እያሉ ያስጮኋሉ ይጮሃሉ ይዶልታሉ ይማማላሉ ፊርማ ያኖራሉ በጓሮ ግን ፊርማቸውን ሽረው ቃላቸውን አጥፈው ጫጫታቸውን ሁሉ ረስተው ከሩሲያ ለዚያውም በራሷ ሩብል እንዲያውም ከቀደመው በላይ ነዳጅ ይሸምታሉ ዩክሬንን ግን አይዞሽ እያሉ የጦር መሳሪያ ይለግሳሉ ዩክሬን ለሰላሳ ያውም ራሱ አሜሪካ ተጨምራ እንኳን ካልቻሏት ሩሲያ ጋር ያዋጓታል ዩክሬን ትፈራርሳለች ራሳቸው ዘለንስኪ አሁን እንዳመኑት በቀን አንድ ሺህ ወታደሮቻቸው ይሰዋሉ ከዚህ ቁጥር በላዩ አካሉ ይጎላል ይህ ቁጥር ያውም ዘለንስኪ ያመኑት እንጂ ሌሎች የሚሉት ሌላ ነው እናም መጪውን ቀናትና ሳምንታት አናውቅም እንጂ እስካሁን ባለው ጦርነት ከዩክሬን ውጭ ማንፍዳውን አየ የአሜሪካና አውሮፓውያኑ አለንልሽ ሁሉ ለዩክሬን ምን ፈየደ ነው ጥያቄው አሜሪካ ልክ እንደ ዩክሬን ታይዋንንም አጇ እያለች ነው አሁን እንዲያውም ከዩክሬን በላይ ቻይና ታይዋንን ከነካሽ አሉ የአሜሪካው ፕሬዝዳንት ጆ አብረንሽ እንሰዋለን ባሉት ደሟ ከፍ እያለ ታይዋን ያዙ ይልቀቁኝ እያለች ነው አሁን ዩክሬን ከጦርነቱ ምንም አላተረፈችም ብቻ ሳይሆን እየጠፋች ነው አሜሪካና አጋሮቿ ግን ሩሲያን በእጃ ዙር የሚዋጉበት ምድር አግኝተዋል ዩክሬን ለዜጎቿ ረመጥ ለና አሜሪካ መፋለሚያ ሜዳ ሆናለች